የአዲስ አበባ ፖሊስ አካዳሚ ለ25ኛ ጊዜ በፖሊሳዊ የወታደርነት ሙያ ያሰለጠናቸውን 1214 መደበኛ ምልምል ፖሊሶችን አሰልጥኖ አስመርቋል። ምልምል ፖሊሶች የምረቃ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ የፖሊስነት ሙያ ከራስ አልፎ ለሌሎች መኖርን የሚጠይቅ መሆኑን አስገንዝበው የፖሊስ ሰራዊቱ በሕግ ማስከበር ዘመቻ ሆነ በከተማዋ በየጊዜው የሚፈጸሙ ወንጀሎችን ለመከላከል ሲያደርግ የነበረውን ተሳትፎ ከፍተኛ መሆኑን ጠቁመዋል። ፖሊስነት እጅግ የከበረ ሙያ ነው። ፖሊስነት ከራስ በላይ ለዜጎች ለሀገር የመኖር ትልቅ ዓላማን ያነገበ አገልግሎት ነው። ፖሊስነት አገልግሎቱ የራስን ሕይወት ለሌሎች አሳልፎ እስከ መስጠት ድረስ በምንም ነገር የማይተመን ትልቅ ስጦታ ነው። ባሳለፍነው ዓመት ሀገራችን የህልውና ጥያቄ ውስጥ በገባችበት ወቅትና ብዙ ሀገራችንን ለማተራመስ የሚፈልጉ አካላትና ቡድኖች ተደራጅተው በተለይም ከተማችን ላይ ትኩረት አድርገው እቅዳቸውን ለመተግበር በተጉበት ሰዓት የአዲስ አበባ ፖሊስ መላው የጸጥታ ኃይላችን የሚያኮራ ተግባር ፈጽሟል። ተመራቂ ፖሊሶቹ የከተማዋን ነባራዊ ሁኔታ ታሳቢ በማድረግ እንደ እስካሁን ሁሉ ህዝብን በቅንነትና በታማኝነት በማገልገል እንዲሰሩ የጠየቁት ከንቲባዋ የከተማዋን ሰላምና ጸጥታ ለማስጠበቅ የፖሊስ ሰራዊቱ በሚሰራቸው ስራዎች ላይ ትልቅ አቅም እንደሚኖራቸውም አስገንዝበዋል። ከተማችን አዲስ አበባ የሀገራችን ርዕሰ መዲና እንደመሆኗ የብዙ ዲፕሎማቶች መናኸሪያ ከመሆኑ አልፋ እንዲሁም የአፍሪካ ህብረት መቀመጫነቷ የብዙ ዓለም አቀፍ ተቋማት መቀመጫነቷን እያደገች እየሰፋች ከመሄዷ ጋራና የህዝብ ቁጥሯም እየጨመረ ከመሄዷ ጋራ የሚመጣጠን የፖሊስ ቁጥር ያስፈልገናል። የፖሊስ ቁጥር ብቻ ሳይሆን ብቃት ያለው እየተወሳሰበ የመጣውን የወንጀል ድርጊትም መመከት የሚችል በዚያው ልክ ዝግጁነት ያለውና በዚህ ልክ ደግሞ ተግባራዊ ምላሽ መስጠት የሚችል የፖሊስ ተቋምን መገንባት የፖሊስ ሰራዊትን መገንባት ትኩረት የሰጠነው ጉዳይ ነው። ከነባር የፖሊስ አባላት ጋር በመሆንም ከተማዋን ብለው ማህበረሰቡን በጀግንነት እንዲጠብቁና በሰብአዊነት እንዲያገለግሉም ከንቲባ አዳነች አበቤ መልእክት አስተላልፈዋል። የእናንተ ወደ ፖሊስ ሰራዊቱ መጨመር ትልቅ አቅም ነው። ይህንን ትልቅ አቅም ተጠቅመን የህግ የበላይነትን ማስከበር በከተማችን እየታየ ያለውን ስርዓት አልበኝነት ማስቆም፣ ህዝብን ማክበር፣ ከህዝብ ጋራ መተባበር፣ ከህዝብ ጋራ ተባብሮ ህዝብን ማገልገል፣ ፍትሃዊ መሆን፣ ከአድሎ ነጻ አገልግሎት መስጠት ይጠበቅባቸዋል። እጅ ለእጅ ተያይዘን የከተማችንን ሰላም የህዝባችንን ደህንነት ማስቀጠል ይኖርብናል። በፖሊስ አካዳሚው ከመኖሪያ ቤትና ከማሰልጠኛ ማዕከላት ጋር የሚነሱ ችግሮችን ለመፍታት ከተማ አስተዳደሩ በትኩረት ይሰራልን ብለዋል ከንቲባ አዳነች። ከማሰልጠኛ ጋር ተያይዞ፣ ከመኖሪያ ቤት ጋር ተያይዞ ሌሎች ፖሊስ ሰራዊታችንን ለማጠናከር የሚያስፈልጉ የግብአት የሎጂስቲክ ድጋፎችን በተመለከተ እንደምንፈታውና የከተማ አስተዳደሩም ትኩረት ሰጥቶት እንደሚሰራ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።